ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የ6ኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። ተማሪዎች የዕለቱን ትምህርታችንን ከመጀመራችን በፊት ባለፈው ሳምንት በሬዲዮ ስለተማራችሁ ትምህርት በጥቂቱ እንከልስ። ሺ ተማሪዎች፣ ባለፈው የትምህርት ርዕሳችን የብርሃን ንዘት፣ የብርሃን ነጸብራቅና የብርሃን ስብረት በሚል ርዕስ የተማራችሁትን ታስታውሳላችሁ? ባለፈው የትምህርት ርዕሳችን የብርሃን ንዘት፣ የብርሃን ነጸብራቅና ስለ ብርሃን ስብረት በሚል ርዕስ የተማራችሁትን ታስታውሳላችሁ? እስኪ የምታስታውሱትን ጥቂቶቹን እጃችሁን እያወጣችሁ ለመምህራችሁ ንገሩ። እባክዎ መምህር መልሶቻቸውን በየተራ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ ባለፈው ትምህርታችን ከጉልበት ክፍሎች አንዱ ብርሃን ስለመሆኑ፣ በተጨማሪም ብርሃን በቀጥታ እንደሚጓዝ፣ በተለያዩ አካላት ላይ ሲያርፍ እንደሚያንጸባርቅ፣ ከአንድ ወሳጅ አካል ወደ ሌላ ወሳጅ አካል ሲተላለፍ አቅጣጫ እንደሚቀይር መማራችሁን ከተናገራችሁ ትክክል ብላችኋል። በድጋሜ ላስታውሳችሁ፣ ባለፈው ፕሮግራማችን ከጉልበት ክፍሎች አንዱ ብርሃን መሆኑን፣ ብርሃን በተጨማሪ በቀጥታ እንደሚጓዝ፣ በተለያዩ አካላት ላይ ብርሃን ሲያርፍ እንደሚያንጸባርቅ፣ ብርሃን ከአንድ ወሳጅ አካል ወደ ሌላ ወሳጅ አካል ሲተላለፍ አቅጣጫ እንደሚቀይር መማራችሁን ከተናገራችሁ ትክክል ናችሁ። አሁን ደግሞ ተማሪዎች ወደ ዕለቱ ትምህርታችን እንግባ። ተማሪዎች፣ በዛሬው ትምህርታችን የአይን በሽታዎችና መከላከያዎች በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። በዛሬው ትምህርታችን የአይን በሽታዎችና መከላከያዎች በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች፣ እስኪ በአካባቢያችሁ የምታውቋቸውን የአይን በሽታዎች ለመምህራችሁ ተናገሩ። በአካባቢያችሁ የምታውቋቸውን የአይን በሽታ አይነቶች ለመምህራችሁ መናገር ከቻላችሁ እስኪ መልሳችሁን ለመምህራችሁ ንገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ መልሶቻችሁን ለመምህራችሁ ተናገራችሁ? መልካም። በአካባቢያችን ከሚገኙ የአይን በሽታዎች መካከል የልባስ አይን በሽታ ወይም በእንግሊዝኛው ኮንጃክቲቪቲስ፣ ግላውኮማ፣ የአይን ሞራ ካታራክት እና የአይን ማዝ ወይም ትራኮማ የሚባሉ በሽታዎች ይገኛሉ ካላችሁ ትክክል ናችሁ። እንደገና ልድገምላችሁ። በአካባቢያችን ከሚገኙ የአይን በሽታዎች መካከል የልባስ አይን በሽታ በእንግሊዝኛው ኮንጃክቲቪቲስ የሚባለው፣ ግላኮማ ሌላው፣ የአይን ሞራ ወይም ካታራክት የሚባለው እና የአይን ማዝ በሽታዎች ይገኛሉ ካላችሁ ትክክል ናችሁ። ተማሪዎች፣ በመቀጠል ደግሞ በስድስተኛ ክፍል ተማሪዎች መካከል ስለ አይን በሽታዎችና መከላከያዎች የሚደረገውን ውይይት ተከታትለን ተመልሰን እንገናኛለን።
ውይይቱን በጥሞና ተከታተሉ እሺ? የልባስ አይን በሽታ ምንድን ነው? ቅድስት፣ የልባስ አይን ማለት የአይን ክዳንን የውስጠኛው ክፍልና የአይን ኳስን የውጭኛውን ክፍል የሚያጠቃ የአይን በሽታ ነው። አሁን መንስኤዎቹም የቫይረስ፣ የባክቴሪያና የተለያዩ ነገሮች ወደ አይን መግባት ናቸው። ለምሳሌ ሻምፖ፣ የሳሙና አረፋ፣ ጭስና የመሳሰሉት ለአይናችን አለርጂክ ለመሆን ይጠቀሳሉ። እንደ ድንገት ብንታመም እንኳን በጊዜውና በሰዓቱ ከታከምን በቀላሉ ልንድን እንችላለን። መከላከያ መንገዶችንና መድኃኒቶችን እንድትነግሩን ትችላላችሁ? አሁን አስካለ። እሺ ወርቁ። በባክቴሪያ አማካኝነት የሚመጣውን በጠብታ መልክ የሚወሰዱ በጸረ ተዋሲያን ወይም በእንግሊዘኛ አጠራር አንቲባዮቲክ ማዳን ይቻላል። አው ንጽህናን በመጠበቅና አይንን በቆሻሻጅ ወይም በጨርቅ ባለመንካት በቀላሉ መከላከል ይቻላል። ግላኮማ የሚባለው የአይን በሽታ ምንድነው? እስኪ ወርቁ ሞክር። የአይናችንን የነርቭ እይታ ወይም በእንግሊዘኛው አጠራር ኦፕቲክ ነርቭ የሚያጠቃ ይመስለኛል። ትክክል ብለሃል ወርቁ። የሚከሰተውም በአይናችን ውስጥ የሚገኝ ፈሳሽ ሲበዛና ግፊት ሲጨምር ነው። ግላኮማ በቶሎ ካልታከመን አይናችንን እስከ ማጥፋት ሊደርስ ይችላል። አዎ ጥሩ ብላችኋል። ግላኮማ ለበሽታው ተብሎ በተዘጋጁ የአይን ጠብታዎች ሊድን የሚችል በሽታ ነው። ትክክል ነሽ ቅድስት። በሽታው እንዳያጠቃን የውስጣዊ አይናችንን ፈሳሽ ቢያንስ በአመት አንዴ መለካት ይኖርብናል። በአብዛኛው በሽታው በእድሜ የገፉ ሰዎችን የሚያጠቃ ነው። የአይን ሞራ የሚባለውስ ምንድን ነው? እስኪ ማን ነው የሚነግረኝ? በአብዛኛው በሽታው በእድሜ የገፉ ሰዎችን የሚያጠቃ ነው። የአይን ሞራ የሚባለውስ ምንድን ነው? እስኪ ማን ነው የሚነግረኝ? እኔ ነግርሻለሁ። የአይን ሞራ ወይም በእንግሊዘኛ አጠራሩ ካትራክት የአይናችንን ምስሪት የሚሸፍን ባዕድ ነገር ነው። ታዲያ እንዴት አይናችን እንዲጎዳ ይችላል? እንዴት መሰለሽ ቅድስት? ሽፋኑ ከትንሽ መጠን አንስቶ ሙሉ በሙሉ ብርሃን ወደ አይናችን እስከማይገባ ድረስ ሊሸፍን የሚችል ስለሆነ ነው። የራሱ የሆኑ መንስኤዎችም አሉት። መንስኤዎቹም ለረጅም ጊዜ ለጨረር መጋለጥ፣ የስኳር በሽታ፣ የደም ግፊትና የእድሜ ከፍ ማለት ናቸው። በሽታው በቀዶ ሕክምና ሊድን ይችላል። ከዚህም ባሻገር ለጨረር ያለንን ተጋላጭነት በመቀነስ ልንከላከለው እንችላለን። ለመሆኑ የአይን ማዝ ወይም በእንግሊዘኛ አጠራሩ ትራኮማ በሽታ ምን አይነት በሽታ ነው? እኔ ልመልስልህ። ይህ በሽታ በባክቴሪያ አማካኝነት የሚመጣ ሲሆን የአይናችንን ልባስና ወይም ኮንጃክቲቭ ምጣኔ ብርሃን ወይም ኮርኒያ የሚያጠቃ ነው። ምን መሰላችሁ? በሽታው በአካባቢያችን የታወቀ ሲሆን ቶሎ ከታከመ ግን ሊድን የሚችል በሽታ ነው። ግን በሽታውን እንዴት እንከላከለዋለን? መከላከያው የአይንን ንጽህና መጠበቅና የጋራ መጠቀም የሆኑ ነገሮችን በተለይም ከአይን ጋር ንክኪ ያላቸውን ነገሮች ባለመጠቀም ነው። በዚህ አማካኝነት በሽታው በቀላሉ ሊድን የሚችል በሽታ ነው። አሁን ወርቁ፣ ጸረ ተዋሲያን ወይም በእንግሊዘኛው አንቲባዮቲክ በመውሰድ ሊድን ይችላል። በመጨረሻም አይናችን እጅግ ጠቃሚ የሆነና በቀላሉ ሊጎዳ የሚችል የሰውነት ክፍል ስለሆነ ከፍተኛ ጥንቃቄ ልናደርግለት ይገባል። በቃ ለዛሬ በዚህ ይብቃን አይደል? እናመሰግናለን። እሺ፣ ሰላሙን። እሺ ተማሪዎች፣ ውይይቱን ተከታተላችሁ? ከውይይቱ ስለ አይን በሽታዎችና መከላከያ መንገዶቹ በቂ ግንዛቤ እንዳገኛችሁ እርግጠኛ ነኝ። ተማሪዎች፣ እስኪ ከውይይቱና ቀደም ሲል ከቀረበውም የተነሱ ዋና ዋና ሐሳቦችን ባጭሩ ልግለጽላችሁ። የልባስ አይን በሽታ፣ ግላኮማ፣ የአይን ሞራ እና የአይን ማዝ ከብዙዎቹ ጥቂቶቹ የአይን በሽታዎች ናቸው። የልባስ አይን በሽታ፣ ግላኮማ፣ የአይን ሞራ እና የአይን ማዝ የሚባሉት ከብዙዎቹ የአይን በሽታዎች ጥቂቶቹ ናቸው። የአይናችንን ንጽህና በመጠበቅ በጋራ ነገሮች ባለመጠቀም ማለትም በመሐረብ፣ መነጽር፣ መስተዋት የመሳሰሉትን በጋራ አለመጠቀም፣ ለጨረር ተጋላጭነታችንን መቀነስ፣ ጸረ ተህዋስያን ወይም አንቲባዮቲክ የሆኑ መድኃኒቶችን በመውሰድ የአይን በሽታዎችን መከላከልና ማዳን እንደሚቻል፣ አይናችን በቀላሉ ሊጎዳ የሚችል ስለሆነ
ጥንቃቄ ልናደርግለት እንደሚገባ ዋና ዋና ፍሬ ሐሳቦቹ ነበሩ። ተማሪዎች እስኪ አሁን ደግሞ ከለቱ ትምርት ውስጥ የተውጣጡ ጥቂት ጥያቄዎችን ጠይቃቸዋለሁ። ጥያቄዎቹ አጭር መልስ የሚፈልጉ ስለሆነ መልሶቻችሁን እጃችሁን ያወጣችሁ ለመመራችሁ ተናገሩ። እሺ? አባኮ መመር መልሶቻችሁን ይቀበሏቸው። የመጀመሪያው ጥያቄ የትራኮማ ወይም የአይን ማዝ በሽታ መንስኤው ምንድነው? የትራኮማ ወይም የአይን ማዝ በሽታ መንስኤው ምንድነው? መልሳችሁን ተናገሩ። ተማሪዎች መልሱ ባክቴሪያ ነው ካላችሁ ትክክል ናችሁ። መልሱ ባክቴሪያ ነው ካላችሁ ትክክል ናችሁ። ተከታዩ ጥያቄ በአይናችን ውስጥ የሚገኝ ፈሳሽ ሲበዛና ግፊቱ ሲጨምር የሚከሰት የአይን በሽታ ምን በመባል ይጠራል? ልድገምላችሁ። በአይናችን ውስጥ የሚገኝ ፈሳሽ ሲበዛና ግፊት ሲጨምር የሚከሰት የአይን በሽታ ምን በመባል ይጠራል? ማሪዎች መልሱ ግላኮማ የሚባል በሽታ ነው ካላችሁ ትክክል ናችሁ። ሶስተኛውና የመጨረሻው ጥያቄ የአይን በሽታዎችን ከምንከላከልባቸው መንገዶች ሁለቱን ጥቀሱ እስኪ። የአይን በሽታዎችን ልንከላከል ከምንችልባቸው መንገዶች ሁለቱን ጥቀሱ። መልሳችሁ ለመመራችሁ ተናገሩ። ተማሪዎች መልሱ ፊታችንን በውሃና በሳሙና መታጠብ፣ የተለያዩ ነገሮችን ከአይናችን ጋር ንክኪ ያላቸው ነገሮች በጋራ አለመጠቀም፣ አይናችንን ለሚጎዳ ጨረርና ብርሃን አለመጋለጥ፣ ተጋላጭነትን መቀነስ ብላችሁ ከመለሳችሁ በጣም ጥሩ። እንግዲህ ጥያቄዎቹንም በዚህ አበቃው። የዛሬው ትምህርትም በዚህ ይጠናቀቃል። ሳምንት ስርዓተ ነርቭና ሚናው በሚል ርዕስ የተዘጋጀ ትምህርት ይዘን እንቀርባለን። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።